በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማያታት የዝችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ መንግሥተ ሰማያት አፈሰሱ። ታላቅ የንግሥ በዓል በይርጋዓለም ደብረ ታቦር ቅድስት አርሴማ ወደብረ ቁስቋም ቅድስት ማርያም አብያተ ክርስቲያናት ከፊታችን መጋቢት 6 ቀን ቦታው የተመሠረተበት በድምቀት ይከበራል። ርሶም የቅድስት አርሴማን በረከት እንዲሳተፉ ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች። የይርጋዓለም ቅድስት አርሴማ አብያተ ክርስቲያናት አስተዳደር ጽሕፈት ቤት።